ሶሪ አብይ አህመድ መውደም አለበት፣ መሞት አለበት፣ መጥፋት አለበት። የአማራ ገዢ ነው፣ የአማራ መንግስት ነው ሲሉ የነበሩ ሚዲያዎቹም ግለሰቦችም ተገልብጠው ኖ ኖ ኖ ኖ ኖ አብይ አህመድ ሊገለበጥብን ነው ብለው እኮ ሲጮሁ ነበር የነበሩ ነከሌ ነከሌ የሚባሉ ባለሀብቶች የአብይ አህመድን መንግስት ሊገለብጡብን ነው፣ የመንግስት ግልበጣ ሊካሄድብን ነው። እስቲ እነዚህ ሚዲያዎች ከዛ በፊት ያቀረቧቸውን የግለሰቦች ውሰዱና ስለ አብይ ምንድን ነበር የሚያወሩት ብላችሁ ኤርሚያስ፣ ዶክተር አብይን በጣም በጣም ክብር ይገባዋል ኦሮሞማን ስለሰባበረ ስትል እኮ ነበር። አንተም ለዶክተር አብይ ትልቅ ክሬዲት የሚሰጠው ነገር ይሄ ኦሮሞማ የሚባለውን መሰባበሩ ነው። ሰባብሮታል ኦሮሚያ። ዛሬ እኮ ተመልሰ ዶክተር አብይን ሴጣን እያደረክ ነው። አዎ ዶክተር አብይን ስንቃወም ነበር። እኔ በእኔ በኩል ዶክተር አብይን እንድወድ ያደረገኝ የእናንተ ሚዲያ ነው። 316 በጣም በጣም ትልቅ ስራ ሰርተዋል። ከኦቢኤን በላይ፣ ከኢቲቪ በላይ፣ ከፋና ብሮድካስቲንግ በላይ ለዚህ መንግስት ባለ ውለታ ነው 316። እናንተም ባዳመጥኩ ቁጥር ይህንን መንግስት እየወደድኩኝ መጣው። ብዙ ነገር እኔ ማልሰማው እናንተ እያወጣችሁ ሁል ጊዜ እናንተ የምታወሩት ዶክተር አብይ ቡሽ መልስ አዳነች ለኦሮሞማ እንደዚህ ያደረገ ይሄ መንግስት የኦሮሞማ ነው ይሄ መንግስት። እኔ ደግሞ ኦሮሞ ነኝ፣ ታዲያ እንዴት አድርጌ ነው የምጠላው? ትላንትና እኮ አንተ ዶክተር አብይ ኦሮሞማ እንሰባበረልን፣ ክብር ይገባዋል፣ ምስጋና ይገባዋል ስትል ደግሞ ስናደድ ነበረ። ዛሬ ደግሞ አይ ዶክተር አብይ ኦሮሞማን አልሰባበረም፣ ዶክተር አብይ ለኦሮሞ ህዝብ እየሰራ ነው ስትለኝ ለህዝቤ እየሰራ ነው፣ ስለዚህ ምን ላድርገው? አይ ሃቭ ቱ ሰፖርት። ስለዚህ ስለነገራችሁት በጣም እናመሰግናቸዋለን።